መውደድና መዋደድ ጸጋ ነው። ማፍቀርም መፈቀርም ጸጋ ነው። ግን ማፍቀርም መፈቀርም ጸጋ ነው። ግን ኢትዮጵያ መቶ ሺህ ብር ለእናት መቶ ሺህ ብር ለአባት መቶ ሺህ ብር አይደለም፣ መኪና ነው አይደለም። ይህ ጥሎሽ አታበላሹ። እንደዚህ አይደለም፣ እንደዚህ ብር አይገመትም። ሰላም ጤና ይስጥልኝ የዞላቲዩብ ተከታታዮች፣ ዛሬ ጀላችሁ የመጣሁት መረጃ እንደሰማችሁት እንግዲህ ለጥሎሽ ለእናት 100 ሺህ ብር ለአባት 100 ሺህ ብር እንደዚሁም መኪና ትሰጣለ ተብያለሁ። በጣም የሚገርም ነገር ነው። እንግዲህ መልስ ምቱን ሰጥተዋል ቤተሰቦቹ። የጥሎሹንም ሁኔታ በደንብ አድርገው አብራርተው ነግረውኛል። በጣም አመሰግናለሁ። በነገራችን ላይ ለጥሎሹ ምንም ችግር የለውም። ለእናት 100 ሺህ ለአባት 100 ሺህ ብር የመኪናው ምን አይነት መኪና እንደሆነ ብቻ አልተናገሩም። ምን አይነት መኪና እንደሆነ አልተናገሩም። እንግዲህ ያው ተነግሮኛል። ነፂም ዞላ ማን ነው ይሄ ልጅ ምንድን ነው የሚፈልገው ከኔ ብላ እሱ መልስ ተሰጣቷል። እኔም ደግሞ በበለጠ መልስ እሰጣታለሁ። ከዛ በፊት ግን ላመሰግናቸው የሚገባቸው ሰዎች አሉ። ኮመንታተሮች በጣም አመሰግናችኋለሁ። የእናንተ ሽማግሌዎቹ ቆዩባችሁ መሰለኝ፣ አፈጠናችሁ፣ ዙሩን አከረራችሁት። በቃ እኛ የሽማግሌዎቹ መልስ አንጠብቀም፣ ዞላን አግቢልን፣ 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 ቀውጥ ያደረጋችሁት። በቃ ቤቱን እኮ ሩዋንዳ አደረጋችሁት። በስማ እኔ ይህን ያህል ምን አድርጌ ምን አድርጌ ነው ይህን ያህል እንደዚህ የወደዳችሁ? ከምር እኔማ በዚህ አካሄዳችሁ ወደፊት የሆነ የሀገር መሪ የሆነ አብይን አውርዳችሁ አብይ አህመድን እኔን በአብይ አህመድ ቦታ ቁጭ አድርጋችሁን እሷን ደግሞ ከጎኔ እንደ ንግስት ቁጭ አድርጋችኋት በእውነት አገር እየመራን የሚገርም አመራር እና ሰዎች በመንገድ ላይ ስንሄድ ምንድን አንተ ብለው ሲጠይቁ ይዛ እሷ ማለት ነው የእኔ ንግስት ይዛ ወደ እስር ቤት ሰዎችን የምታስገባቸው ይመስለኛል። እና ለሳምንት ወይ ደግሞ ለአንድ ወር ቀጣቸው ትለቃቸዋለች። ምን አድርጌ ነው የምታስረው? እኔ እኮ ምንድን ነው ያልኩት፣ ሰው መሆኑን አውቀኸው እንዴት ምንድን ነው ትላለህ? የሰው ዘር አይደለም ወይ? ምንድን ነው ማለት ምን ማለት ነው? እኔ እኮ ማለት እኮ አማሬ ነህ፣ ጉራጌ ነህ፣ ትግሬ ምንድን የሚባል ነገር የለም፣ ሰው ሆኖ እያየኸው ምንድን ነው ትላለህ? እንዲህ ብላ እሷ ወደ እስር ቤት ሰዎችን ታስራለች ማለት ነው፣ የእኔ ንግስት። እኔም ደግሞ ሰዎችን እንደዚህ እንትን የሚሉትን ሀገራችን ላይ ሰላም አው ያገዛዝ ዳር እስከ ዳር ምንድን ነህ ሳይሆን ሰው ነህ በሚለው ሁኔታ እየመራው የሆነ ስልጣን ሰጣችሁ። በዚህ አካሄዳችሁ ማለት እኮ ነው። እና የሚገርም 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 ዳር እስከ ዳር የተራበ የተጠማ ምንም ሳይገኝ ዳር እስከ ዳር የሚገርማዊ በአሪፍ ኢትዮጵያን አንቀሳቅሰን ከዓለም አንደኛ የምናደርጋት ይመስለኛል። ማናማ እኔና የእኔ ንግስት። የእኔ ንግስት ማነች? ነፂዬ። እሺ ቀልዱም ቀልድ ነውና ወደ ቁም ነገሩ ስገባ በእውነት በጣም ወደድኳችሁ። በአጠቃላይ ለምዬ ከምሬን በጣም ወደድኳችሁ። አመላለሳችሁ፣ አወራራችሁ ስርዓት ያለው አወራር፣ ስርዓት ያለው መልስ ነው የሰጣችሁት። በእውነት በዚህ አጋጣሚ ሳላመሰገናችሁ አላልፍም። እኔ እውነቱን ለመናገር እንደዛ ሲነሳ መሀል ላይ ኤፍሬም የሆነ ነገር ይናገራል ብዬ ነበረ። ኤፍሬም ወንድሟ ማለት ነው፣ የሆነ ነገር ይናገር ይሆናል ብዬ አስቤ ነበረ። ግን ኤፍሬም ምንም አልተናገረም። ያልጠበኩት በአጠቃላይ ያልጠበኩት ሰው ሆነው ነው ያገኘኋቸው። ምክንያቱም ኤፍሬም ወይ ይሰድበኛል እዛ ጋ ምን አባቱ ነው የሆነ ነገር ብቻ ይላል ብዬ ኤፍሬምን ጠብቄ ነበር። እናንተም ባልጠብቅም እንዴት እህቴን ይደፍራል እንዴት ምናምን ይላል ብዬ እዛ ቤት ብቻ በአጠቃላይ ያየሁት የሰለጠኑ አገሮች የሚያደርጉትን ነገር ነው ያየሁት። የሰለጠኑ አገሮች ልክ በጨዋ ደንብ እንደዚህ ነው የሚነጋገሩት። ያ ሰው ኃላፊነቱን አንድ ሰው 18 ከሞላው ኃላፊነቱን የሚወጣው ያ ሰው ብቻ ነው ብለው ነው የሚያስቡት። ምናልባት በሀሳብ ደረጃ ሊያወሩ ይችላሉ፣ ግን መልስ መስጠት ያለበት ሰውየው ነው። እነሱም ደስ በሚል ሁኔታ መልስ እንድትሰጥ ያደረጉት ነፂን ነው፣ ራሷ ባለቤቷ። በነገራችን ላይ ለሚም ሌላ ቦታ ተጠይቃ ነበረ፣ ግን እሷ መስሚያዋ ጥጥ ነው። ለምዬ በዚህም አጋጣሚ በጣም ላመሰግንሽ እወዳለሁ። ያው አንዳንድ ቦታ መጥፎ ነገር አይጠፋምና ብቻ ይቅር፣ እሱም ወደፊት የምንመጣበት ጉዳይ ይሆናል። ግን በእውነት የሰለጠነ ቤተሰብ፣ ስርዓት ያለው ቤተሰብ፣ ኢትዮጵያዊ ሁሉም እንደዚህ አይነት ቢሆን ያስደስታል በእውነት። እና እኔ ከእናንተ ነፂ ሽም አለች እምቢም አለች ከእናንተ ጋር ቤተሰብ ሆንኩም አልሆንኩምም
ምንም ሆንኩ ምንም እኔ በጣም ወድጃቸዋለሁ በጣም አርንቂያቸዋለሁ ምሉ ቤተሰቦቹን በጣም ወድጃቸዋለሁ በጣም አርንቂያቸዋለሁ ለመጎዝጎዝ ወይ ሌላ ነገር ፈልጌ ምናምን አይደለም የምትናገሩት ነገር ሰው እንዳያስቀይም አርጋችሁ ነው የምትናገሩት አሁን እዛ ጋር ምክንያቱም ወጣቶች ናችሁ ሁሉም ገና ወጣቶች ናቸውና አንደኛው ተሳስቶ የሆነ ነገር ይናገራል በያስቤ ነበር ስርዓት ያለው ቤተሰብ በእውነት ስርዓት ያለው ቤተሰብ ውስጥ በመግባቴ እኔ እድለኛ ነኝ እሺ ማለች እንቢ ማለች እና በዚህ አጋጣሚ ላመሰግናችሁ እንዳለው እንደዚህ አይነት ስርዓት አላዩም እናለው በውጭው ዓለም ስለሚታወቁም ስለማቃቸው ለምሳሌ ቤተሰቦቻቸው ወላጆቻቸው እየሄዱ ያለ መንገድ ላይ ልጃቸውን ይዘው አሁን እንደለም እንደዚህ አሁን በውጭው ዓለም ሲሄዱ እኔ አሁን ለሚን ሳናገራት ለሚነች የምትመልሰው ኤፍሬምን ባናገረው ኤፍሬም ነው የሚመልሰው አን ልጅቷን ደሞ በጠቅሳት ወይ ደሞ ባናገራት ልጅቷን እች የምትመልሰው በነጮቹ ዓለም እና እነሱ ቤትም ያዩት ፍርሃት ይሄንን ፍርሃት ነው ያዩት ብዙ ሰዎች አሁን በማይመለከታቸው ገብተው ነበር ወንድሞቹ እንኳን አልገቡም በዛ መሃል ላይ ዞላ ማን ነው ምንድነው ብለው ለሹፈት ነው ቁጥሮሹን ራሱ የተናገሩት ለቀልድ ነው ለጨዋታ ነው 1000 ብር 2000 ብር 200 ሺህ ብር መኪና ምናምን ያሉት እዛ ጋ ጨዋታውን ለእንትን ለማለት ነው እንጂ ያን ነገርም አስቡ አይደለም እና በእውነት እኔጃ እኔ እስከዛሬ ሳወራ ነበር የተለያዩ ነገሮችን ስናገር ነበር አሁን ግን የናንተ ጥሩነት በአጠቃላይ የቤተሰቡ ጥሩነት ወይ ከምር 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 እኔ ለሚ በጣም ይቅርታ አድርግልኝ በእንደዚህ አይነት በእንደዚህ ሁኔታ አልገምትሽም ነበር አንቺን እንደዚህ ፍርሃት ያለው ቤተሰብ ውስጥ ሞንሽን አላቅም ነበር በእውነት እኔ ለመጎዝጎዝ አይደለም ማበርግጠኝነት አገማሹ ለመጎዝጎዝ ነው ቪዲዮ ለመስራት ብሎ ነው እህቱ እንድሽ እንድትለው ነው ሰዎች ጭንቅላታቸው በተለያየ መንገድ ነው የሚሄደው እንደዚሁም ደግሞ አይተናል ሰዎች እንዴት በእህትሽ ቪዲዮ ይሰራል ብለው ሲወቅሷትም ነበር አስገብተው ይሄንንም አይተናል ያው ጓደኞቼ የምላቸው በአካባቢ የማቃቸው አንዷንማ በሳምንት ውስጥ አይቼ ቪዲዮዋን በእውነት ለመናገር ነው ላድነቃት አንቺ በጣም ቪዲዮ ለካሰሰሪ ጎበዝ ነሽ ለላት አሁን በዚህ ሳምንት ነው ቪዲዮ እየሰራች እንደሆነ ያወቁትና በጣም ጎበዝ ነሽ ለካሰሰሪ እኔ አላቀሽም ነበር እና ሰብስክራይብ አረኩሽ መስሪያ ያመስለኝም ነበር ለላት በእውነት እየፈለኳት ይያለ እንዴት ባይተሽ ቪዲዮ ይሰራል ምናምን ብላስ ቶክስ ደረስኩና በጣም ገረመኝና ሰዎች እናንተ ያንን ሰው ለማድነቅ ጎበዝ ነህ ለካ ይያላችሁ ለማለት ስትሄዱ ስትፈልጉት ያን ሰው እቺ ባለቤቱ አይደለችም እንደዛ ያለችው ስትሄዱ ያ ሰው ደግሞ እናንተን ሲወቅሳችሁ እኔ እንደዚህ አጋጥሞኝ ያቀምና በርግጥ በማንኛውም ላይፉ ሰዎች ያጋጥማሉ ግን ይታለፋልና ብቻ በአጠቃላይ ግን ለሚን በእንደዚህ ሁኔታ አልጠብቃትም እኔ ከመጀመሪያው ጀምሮ ተናግሬ ያለው ለለሚ የመጀመሪያው ድምጽ ይሆንኳት ሰው ራሴ ለመኮፈስ ምናምን አይደለም እኔ ነኝ እሱንም ድምጽ ይሆንኩበትን ቪዲዮ ከታች አስቀምጣለሁ ዩቲዩባ ተወስዶባት ወደ 9000 ነው 10000 አካባቢ ሰብስክራይብ ኖሯት ሰው ዩቲዩባን ወስዶባት ከመልካም ጋር መልካም ማለት የለሚ እህት ነኝ ብላለች እህት ብለ አውራኝ ጓደኛ እንዳትለኝ እኔ ቤተሰብ ነኝ ብላለችና መልካምን ምንድነው ችግሩ ብዬ ኢንተርቪው አርጋት እኔ ጋር አብረን ያወራን እንዴት ይወስዱባታል ብለን ቀውጥ ያርገ ነው ተናግረናል መናገር ያለብን ሰውን ሁሉ ሙልጭልጭ አርገን ተሳደበናል በሰዓቱ እስከዛ ሰዓት እኔ ለሚን አላቃት ማን እንደሆነች ለሚ ወነቱ ለመናገር ከዛ አድ ወጣቻ ወጣችኩ ማንች ለሚ ያው ከመልካም ጋር ስናወራ ስለምናወራ የለሚን ሁኔታ መልካምና እኔ ጓደኛሞች ነን መልካምና ለሚ ደግሞ ጓደኛሞች ናቸው ለሚ እኮ እንደዚህ ለሚ እንደዚህ ምናምን ውይ ያረ ለሚን ያተመቸኝም ላልኳት እኔ መልካም ነኝ እኔ ግልጽ ነጭ ነጭ ነው ማውራ እኔ ምደባት እንደ ሰርግ እንትኖች ሽማግሌ እንኳን ስለክፍል ለፊት አይደል እንዴ እኔ ለሚ ያተመቸኝ ይቅርታ አድርግልኝ መልካም ምናምን አንቺ ራሱ የሷ ጓደኛ ባትሆኚ ደስ ይለኛል ምናምን አልኳት ወነስ አሁን ይኸው እዚህ ጋር በቃ እንደውም ጾም ስለሆነ እዚሁ ንሰይን አወርዳለሁ በእውነት ባንደበት እኔ ለሚ ያተመቸኝም አንቺ ራሱ ከሷ በትርቂ አሪፍ ነው ካንቺ ጋር ምትሄድ ሴት አይደለች ምን ያልኳት ለምን ከመታረገው ዩቲዩብ ላይ ከመታረገው በፊት ከማያት አንጻር ምናምን ማለት ነው ከዛ ያው ሁኔታዎቹ ተገልብጠው አሁን ግን ባይሁት በአንድ ጊዜ ሰውን እንደዚህ አይቶ መገም በአንድ ጊዜ በቃ በአንዴ ነው ያሳፈራችሁኝ እኔ የተናገርኩት ነገር በአንዴ በእውነት እንደና መልካም ጋር ደውዬ መልካምዬ በጣም ይቅርታ እንዲህ ብዬሽ ነበር ከዚህ ቀደም ይቅርታና እኔ አላወኩትም ሰው ለካ እንደዚህ አውቆ ለካ መናገር በጣም ከባድ ነው ብዬኝ አልኳት በእውነት ነው ምለው ይሄው ጾም ነው በእውነት በቅርታ ስለዚህ በቃ ብዬሽ አሳውሳለሁ አለች እሷም ራሷ እኔ አሳውሳለሁ ምናምን አለች ኦኬ ምናምን ተባባልን በዛው እንትን ተባለና እኔ ለሚያሁን ለነሱ ለመጎዝጎዝ ለነሱ እንትን ለማለት ምናምን አይደለም ግን በጣም ምርጥ ሰዎች ሆኖ አግኝቻቸዋለሁ እኔ
እኔ ቪዲዮም ሲጀምርም እንደዚህ ናቸው በያላሰብኩም ስቲል ማታ ራሱ ሲገቡ ቪዲዮ ላይ ይሰድቡኛል ብዬ ነበር የጠበቅኩት። ምንም ነገር ሳይሉ ስርዓት ባለው መንገድ ልጅቷ ብቻ እንድትመርስ አመላለሷ የኔዋ ንግስት ተሰነዋ ደስ ሲል እና በጣም ነው ማመሰግነው በሆነ ለመልሳችሁ በጣም ነው ማመሰግነው ስለ ጥሎሹ ወይ መለስበታለሁ በጣም ነው ማመሰግነው ስለ ጥሎሹ ስለ አብራራሽልኝ ለምዬ በጣም ብቻ በአጠቃላይ ቃላት ያጥረኛል በጣም አመሰግናለሁ የመጡትንም ጣላቶች ድል አድርገሽ ስለመለስሽልኝ በጣም አመሰግናለሁ በእውነት ለመናገር እንደው ለሚ ወይ ደግሞ ነጽዬ የኔዋ ንግስት እኔ መሰራቸው ቪዲዮዎች እናንተ ላይ ተጽኖ የሚያረክ ሆነ እናንተን የሚያስቀይም ከሆነ ከሆነ አንድ ስልክ ጥሪ ለማ ለኔ አደውሉ ኦኬ እኔን አታቆኝም ለኔ አደውሉ ለመልካም መልካም እህታችሁ ነኝ አንድ ስልክ ጥሪ ዞላ ከዛሬ በኋላ ቪዲዮ እንዳይሰራ ብላችሁ ለመልካም ተነግሯታላችሁ መልካም ጓደኛዬ ነች ተነግረኛለች አንድ ቪዲዮ የአንድ ሰከንድ ቪዲዮ በእናንተ አልሰራም የዛን ጊዜ የመጨረሻም ሰራው ቪዲዮ ቢሆን እንኳን በቃ ከዛሬ ወዲህ በኋላ ቪዲዮ የኛን ስም እንዳጠራ ቪዲዮ እንዳሰራ እህቴን እንዳጣውጣ እህቴ ስም እንዳጠራ ብለዋል ስለዚህ በእነሱ ቪዲዮ አልሰራም በጣም ይቅርታ ብዬ ፋይሉን እዘጋዋለሁ ፍቅሬን በውስጥ ያልቃል ነዶ ወይ ደግሞ በውስጥ እንደማንኛውም ሰው እንደሚጨርሰው እጨርሳለሁ ይሄን ቃል ገባለሁ በእውነት አንድ ቪዲዮ አልሰራም እንዳይሰራ ብለው ከተናገሩ ደውለው ለመልካም በተረፈ ግን እንደዛ አላሉም እነሱ እኔ መልካምንም አናግር ያለው መልካም ቤተሰብ ነች እንደተናገርኩት መልካም አናግር ያለው ችግር አለ ወይ እንደዚህ ቆ ተቃውሞ ገጠመኛል ቆደውዬ አይ እነሱ ሌላ ጉዳይ ነው እሱ ወደፊትም እናወራው ይሆናል ችግር የለውም አለች እሺ ብየው ስራዬን ቀጥያለሁ ማለት ነው ግን በእውነት በጣም ነው ማመሰግናችሁ ለመልሳችሁ በጣም ነው ማደንቃችሁ በጣም ነው ይወደድኳችሁ ወደ አገር ቤት ስመጣ ይሄ እንትን ሌላው ምናምን አይደለም አገኘቼ በጣም ባገኛችሁ በጣም ደስ ይለኛል አገኛችሁም አለው ለምን መልካም ማግኘት ስለማይቀር መልካም እናገኙ ማለት እናንተን አገኙ ማለት ነውና እንገናኛለን በየ ተስፋ አረጋለሁ ለማድነቅ ብቻ ነው እንገናኘው ይሄ ሌላ ጉዳይ ምናምን አይደለም ሌላው እንኳን ነገር እንኳን አልቆ ነው ብለው እና በጣም አመሰግናለሁ ለመልሰ ቃላት አጥሮኛል በጣም አመሰግናለሁ ኮሜንታተሮችም እሷ ቤት ዞላና ግቢው እባክሽ ዞላ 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 ስትላችሁ የነበራችሁ ቅኖች ጓደኞቼ እኔን ኮሜንት ላይ በጣም አሪፍ አሪፍ አስተያየት የምትሰጡ ቅን ጓደኞቼ በጣም አመሰግናለሁ በጣም አመሰግናለሁ በእውነት ቃላት ያጥረኛል እኔ በእያንዳንዱ ቪዲዮዎቼ በነገራችን ላይ ተከታዮችን እያመሰገንኩ ነበር ለምን እያበረታታችሁ ነበር ጥሩ ብርታት እየሰጣችሁ ነበር በርታ አይዞ አንዳርጋችሁ ኢንሻአላ አላህ አንዳርጋችሁ እግዚአብሔር የማይባል ነገር አልነበረም ኮሜንቴ ላይ እና ከዛ ውስጥ ደግሞ እንግዲህ አንዳንድ ስንጥሮች አይጠፉም ያው ግድ ነው በህይወት ስንኖር መካከላችን ላይ እንቅፋት አለ በየትኛውም ህይወት ውስጥ ስንኖር እንከን ይመጣል እንቅፋት ይመጣል ሰዎች በእናንተ ላይ የሆነ ነገር ያረጋሉ እና ይሄ የሰዎች እንትን ነው ሰው ሁሉም ሰው እንትን አይደለምና በሆነው ነገር በሙሉ ግን በጣም አመሰግናለሁ ተከታዮችም ለምለም በዚህ ጉዳይ ላይ አስተያየት እንድትሰጥ ስላደረጋችሁ በጣም አመሰግናለሁ ነጽም ገርባባ አስተያየትሽን ደስ የሚለው አስተያየትሽን ሰው ልብ ውስጥ የሚሰርጸው አስተያየት ስለሰጠሽ በጣም አመሰግናለሁ እነ ኤፍሬምም ኤፍሬም በእውነት ያኛው ወንድም አሁን ለጊዜው ስሙ ጠፋብኝ ኤፍሬምም በጣም አመሰግናለሁ ወንድሜም አንተ በጣም አመሰግናለሁ መልካም አስተያየታችሁን በፈገግታ የተሞላ ደስ የሚል አስተያየት ነው የሰጣችሁኝና በጣም ለማሰገናችሁ ወዳለው ሽምግልናው ያው ይቀጥላል ተልከዋል መልካም ይዛ መጣው ነገር መልካም ይዛ ተመጣለች እዛው ድረስ ሄደው ኤፍሬምን ታናግራለች ወንድሟን ያኛውን ታናግራለች ራሷን እህቷን ታናግራለች መልካም የተንቢን ታናግራለች እዚሁ የሚቀርብላችሁ ይሆናል እየሰማችሁ ድምጻቸውን እየሰማችሁ የሚቀርብ ይሆናል ወይ ደግሞ ከቻለች ቪዲዮ ልካለውን ያለች መልካም እዛው ሄጄ ግን ችግር የለውም ኦዲዮም ችግር የለውምና ይሄ ሁሉ የሚቀርብ ነገር ነው ስለአላችሁ ስለምታበረታቱኝ ስለጎኔ ከሆናችሁ የኔን ስልክ ስለምትጠባበቁ አዳራሽን ከፍላለን ብላችሁ ወረፋ ለያዛችሁ ሚዜኛነን ምን ሆኖ ብላችሁ ቆጥ ለምታረጉ ለሁላችሁም ግን ምስጋናዬ ላቅ ያለ ነው በእውነት በጣም አመሰግናችኋለሁ አሁንም ከጎኔ ሁኑ እንደዚህ አይነት እንቅፋት የሚመጡትን እንቅፋቶች በካልሾ በጫማ ጥፊ በቴስታ ወይ ደግሞ በኔ ጸጉር አስራችሁ መጎተት ትችላላችሁ አሁን ልቆረጥበት ስለሆነ ጸጉሬን ያው ተቆረጠብ ያው ተፈርዶብኛል ጸጉሬን ልቆረጥ ስለሆነ ምንም እንትን የሚባል ነገር የለውም ስለማልጠቀምበት ካብት ያላችሁ
አንተን ካፕት በሬ ምናምን ያለው የኔን ጸጉር ገምዶ ካፕት ምናምን ማሰርበት ይችላል። ፍየል ያለው ፍየል ማሰር ይችላል። አሁንም የፋሲካ በዓል ስለሆነ በግ ምናምን ስለምገዙ በግ እየጎተታችሁ በጸጉር ያስራችሁ በጉን እየጎተታችሁ ወደ ቤት ታመጡ ትችላላችሁ። ጸጉሬ ስለምቆረጠ አሁን ምንም አያደርግልኝም። እና በዚህ ጉዳይ ላይ የምትፈልጉ ሰዎች ግን መታችሁ ጸጉሬን ወይ ደግሞ አድሬሽን አስቀምጥላችሁ በዛ እልክላችሁና በግ መግዛት ያላችሁ ገመድ ከምገዙ በግ እንትን ስትሉ እኔ በነፃ ሰጥቻችሁ ጸጉሬን በግ እያሰራችሁበት እየጎተታችሁበት በሬ የምገዙ ምናምን ካላችሁ ያው አሁን ቅርጫ ምናምን ይገባል አይደል? ቅርጫ ገብታችሁ እንትን ትላላችሁ አይደል? በሬ የምገዙ ለበዓል የበሬውን ቀንዱን አስራችሁ እየጎተታችሁ ይዛችሁ እንድገቡ ወደ ቤታችሁ ገመድ ከምገዙ ለበሬ ምን አስጨነቃችሁ? የኔ ጸጉር አለና በእኔ ጸጉር አስራችሁ በሬውን ወደ ቤት እንድታስገቡና በእኔ ጸጉር ራሱ የበሬውን እግር ጠልፋችሁ ጥላችሁ እንድታርዱ። መቼም ቢላ አይሆንም እንጂ ቢላም ማድረግ ይቻላል። አሁን የቴክኖሎጂ ሀገራችን ቴክኖሎጂ ውድቀት ነው እንጂ ጸጉሬን ቢላ አድርጎ ራሱ በሬውን አድርጎ ስጋውን እኩል እኩል መደብ አድርጎ አከፋፍሎ ይሰጥ ነበር። ግን ምንም ማድረግ አይቻልም። የሀገራችን ቴክኖሎጂ ያው የወደቀ ነው። ወደፊት እኔና ንግስቷ እንዳልኳችሁ ስልጣን ላይ ስታስቀምጡን የዛን ጊዜ የምንሰራው ጉዳይ ይሆናል። ስለተከታተላችሁ ስለ ሁሉም ነገር ግን በጣም አመሰግናለሁ። መልካም ቆይታ። ባይ ባይ። ዞላቲው አስታራቂው፣ ዞላቲው የንግስቷ ባለቤት፣ ንግስተ ንግስት፣ ንግስተ ንግስተ፣ ንግስተ ንግስት ነፂ። አድማጮች በጣም ይቅርታ መጨረሻ ላይ በማስገባቴ ኤዲት አድርጌ ከጨረስኩ በኋላ ነውና ኮመንቶችን እያነበብኩ ነበር። ትንሽ የሆነ ነገር አይቼ እሱን ነገር ለመናገር ነው። እኔ በመጀመሪያ ደረጃ ነፂ እኔን ታቀኛለች አላልኩም። እንድትረዱልኝ የምፈልገው አድማጮች ነፂ እኔን ታቀኛለች ብዬ አልተናገርኩም። ብታቀኝማ ግን ከኔ ጋር ብትተዋወቅማ እኔ ቀጥታ ደውዬላት አነጋግራት ነበር። ነፂ አይደለችም የተንቢ ራሱ አታቀኝም። ታቀኛለች ብዬ አስባለ እሷ ዩቱበር ስለሆነ። ነፂ ግን በፍጹም በፍጹም አታቀኝ ታቀኛለች አላልኩም። እና በዚህ በኩል መንገድ እንድትረዱልኝ ስል አሳስባለሁ። እኔ ጓደኞቿን እነ መልካምን ነው እህቷን አውቃለሁ ያልኩት። መልካም ነች እህቷ። መልካምን ነው አውቃለሁ ያልኩት። መልካምን ነው ሽማግሌ ላኩት እና ቲጂን ነው ሽማግሌ ላኩት ማለት ነው። ስለዚህ እነሱን ደግሞ ያው ሽማግሌ እንደተላኩ ያው ነግራታለች እሷም ማለት ነው። ሽማግሌ ተልኳል ጓደኞችሽ ብላ ነግራታለች እንጂ እኔ በፍጹም ነፂ እኔን ታቀኛለች የሚል ቃል አልወጣኝም። አሁንም አታቀኝም። ገና አሁን አወቀችኝ። እንግዲህ ወደፊት ደግሞ የበለጠ አንድ ቤት ስንኖር የሚገርም ሰርግ ተደርጎ ሰርጉን እየበላን የምታቀኝ ይሆናል ማለት ነው። በጣም አመሰግናለሁ። መጨረሻ ላይ ነው ኤዲት አድርጌ ከጨረስኩ በኋላ ነው ይሄን ሀሳብ ያካተትኩት። በጣም ይቅርታ። ባይ ባይ በድጋሜ።